መጽሐፍ ሲናገር በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ይላል። ዮሐንስ ራእይ ላይ በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ይላል። አንድ ነገር አይደለም ሁሉን አዲስ አደርጋለሁ። አላውቅም ዛሬ አዲስ ነገር ይሆናል። ይህንን የሚናገረው ሰው አይደለም በዙፋኑ ላይ የተቀመጠው፣ ዳዊት ዙፋን ላይ የተቀመጠው የናዝሬቱ ኢየሱስ። ዙፋን መቀመጫ ብቻ አይደለም፣ የስልጣንን ኃይል ነው የሚያሳየው። ይህንን ማድረግ ብቻ መናገር ብቻ አይደለም ማድረግም የሚችል ስልጣን ያለው እግዚአብሔር ልጅ ኢየሱስ እንደዚህ ይላል፣ ሁሉን አዲስ አደርጋለሁ፣ ሁሉን አዲስ አደርጋለሁ። ያረጀባችሁ በጣም መልኩ የተለወጠባችሁ ነገር ልባችሁ የታከተባችሁ ካለ እሱን ጉዳይ ሁሉ እግዚአብሔር አዲስ ያደርገዋል። ዛሬ ማለዳ እግዚአብሔር አዲስ ነገር ያደርጋል። እስቲ አዲስ ነገር ይሆናል በሎ ድገሙና ተናገሩ እንደገና። ሌላ የትንቢት መጽሐፍ ላይም ሲናገር እንደዚህ ብሏል፣ እነሆ አዲስን ነገር አደርጋለሁ። እርሱም መቼ ይበቅላል? አሁን ይበቅላል። ራእይ መጽሐፍ ላይ በዙፋኑ ላይ ሃሌሉያ፣ ተናጋሪው የተቀመጠበትን ያክላል። የተቀመጠበት ዙፋን ተብሎ የተጠራ ነው። ዙፋን ደግሞ የስልጣን ምንጭና መገለጫ ነው። አዲስ ነገር ማድረግ ስልጣን ያለው ኢየሱስ እንደዚህ ይላል፣ አዲስ ነገር በሕይወታችሁ ይሆናል። ያረጀባችሁ ዛሬ ከላያችሁ ላይ ይቀደዳል። ያረጀ ተስፋ፣ ያረጀ ሕይወት፣ ያረጀ ያደከመ ሕይወት ዛሬ በኢየሱስ በአዲሱ ይቀየራል። ፍሬሽ የሆነ አኖይንቲንግ ያገኛቸዋል። ፍሬሽ የሆነ የእግዚአብሔር ቅባት ያገኛቸዋል። አዲስ የሚያደርግ የእግዚአብሔር ሕልውና ያገኛቸዋል። ማራቶ ለባ እስቲ አዲስ ነገር በሉ፣ ድገሙ እንደገና ጮክ በሉና፣ በእኔ ሕይወት፣ በእኔ ቤት፣ በእኔ ዘመን በኢየሱስ ስም ይሆናል። አዲስ ነገር ማለት ያላየኸው ነው፣ ያላልተነማመድሽው፣ ያልጨበጥከው። እኔ አላውቅም እግዚአብሔር ተናግሮኛል፣ ዛሬ በቃሉ እግዚአብሔር ተናግሮኛል፣ አዲስ ነገር ይሆናል። እስከ ዛሬ ያልያዛችሁት፣ ያልጨበጣችሁት፣ ያልተነማመዳችሁት አዲስ ነገር ይሆንላችኋል። አይኖቻችሁ አዲስ ነገር ያሉ፣ ጆሮአችሁ አዲስ ነገር ይሰማል፣ እጃችሁ አዲስ ነገር ይጨብጣል፣ እግሮቻችሁ በአዲስ መንገድ ይሄዳሉ። ከዚህ በፊት ኤክስፒሪየንስ ያላረጋችሁትን ታረጋላችሁ። ያልገባችሁበት ትገባላችሁ። ያረገጣችሁትን ትረግጡታላችሁ። ለምን ካላችሁ በዙፋኑ ላይ የተቀመጠ እነሆ ሁሉን አዲስ አደርጋለሁ፣ እነሆ ሁሉን አዲስ አደርጋለሁ። ማራቶ ለባሻካ ታራባ ዙሪያችሁ ያለው የጓዳችሁን ነገር እለፍና ሂድ። ኪስህን እለፍና ሂድ። የተከበብክበትን ከበባ እለፈውና ሂድ። አሁን አዲስ ነገር ሊሆን ነው። አሁን እንግዳ ነገር ሊሆን ነው። ጃማ ታራባ ዲያስ እለፈው፣ እለፈው፣ እለፈው። ቤት ትታችሁ የመጣችሁት መስሪያ ቤት የሚያስጨንቃችሁ፣ ቤተሰቦቻችሁ መሃል የሚያስጨንቃችሁ እለፉትና እሱ እግዚአብሔር እንደዚህ እያለ ነው፣ አዲስን ነገር አደርጋለሁ፣ ያልተለማመድከውን ነገር አደርጋለሁ፣ ያላየሽውን ነገር አደርጋለሁ። ያልገባሽበት ትገቢያለሽ፣ ያልያዝከውን ትይዛለህ። ጸልዬ ማታጣውን ትጸልያለህ፣ አገልግለ ማታጣውን ታገለግላለህ። በኢየሱስ ስም አዲስ ነገር ይሆናል። አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር። ዘመዶቻችሁ መካከል፣ ቤተሰቦቻችሁ መካከል፣ ስራችሁ ላይ፣ አገልግሎታችሁ ላይ አዲስ ነገር፣ አዲስ ነገር። ተማሪዎች ትምህርታችሁ ላይ አዲስ ነገር፣ ነጋዴዎች ንግዳችሁ ላይ አዲስ ነገር፣ አገልጋዮች አገልግሎታችሁ ላይ አዲስ ነገር። አያያያያያያያያያ ሰማይ የተቀመጠው በዙፋኑ ያለው ኢየሱስ ሁሉን አዲስ አደርጋለሁ እያለ ነው። ከኔ ጋር አሞቹ በዚህ ወር በሉ፣ አሁን በጀመርኩት ወር አዲስ ነገር ውስጥ ይገባ ይቻላል። አሜን። አሁን በጀመርኩት ወር አዲስ ነገር በእኔና በቤቴ ላይ በኢየሱስ ስም ይሆናል። መስሪያ ቤቴ ላይ፣ አገልግሎቴ ላይ፣ ራእዬ ላይ፣ ቢዝነሴ ላይ አዲስ ነገር ይሆናል፣ ይሆናል። ማን ያመነ ጁል ይባካችሁ። ማን ያመነ አጃጃጃ ማን ያመነ በኢየሱስ ስም ሆኖባችኋል፣ በኢየሱስ ስም ሆኖባችኋል። በእውነት ነው ምላችሁ፣ አዳዲስ ነገር ትሰማላችሁ። ዛሬ ወደ እናንተ የሚመጣ ሲስተም ሁሉ አዲስ ነገር ተሸክሞ ይመጣል። ይህ ልብ የሚያወርድ አይደለም፣ ተስፋ የሚያስቆርጥ አይደለም፣ ልባችሁን በእንባ የሚሞላ አይደለም። ሳቅ ውስጥ የሚከታችሁ፣ አዲስ ነገር ውስጥ የሚከታችሁ፣ ስልኮቻችሁ የምስራች ይዘው ይመጣሉ። ግድ የለም። አሜን፣ አሜን። ዛሬ በእነዚህ ስልኮቻችሁ ላይ ትንቢትን እናገራለሁ፣ የምስራች ያሰሟችኋል።
የመስራት ያመጡላችኋል። በኢየሱስም የመስራት ይመጣላችኋል። አንድ ሰው የመስራት ይሰማል። የመስራት ይሰማል። አለቀ የሚል ነገር ይሰማል። ተለቀቀ የሚል ይሰማል። ተፈቀደ የሚል ይሰማል። እኔ ነኝ ካልክ ዘለልና አሜን ብለናው ሰጥ። እኔ ነኝ ካልክ ዘለልና አሜን ብለው ሰጥ። ከኔ ጋር እስቲ ዛሬ በሉ። በጀመርኩት አዲሱ ወር ወደ እኔ የሚመጣው ኮሚኒኬሽን፣ ወደ እኔ የሚመጣ የስልክ ጥሪ አዳዲስ ነገር፣ እንግዳ ነገር ይዞልኝ ይመጣል። ያረገጣችሁትን ትረግጣላችሁ። ለዘመናት እጃችሁ አልገባም ያለው እጃችሁ የሚገባበት ወር ነው። ዛሬ የወሩ የመጀመሪያ ማክሰኞ ነው። እናገርበታለሁ። እነዚህ ማክሰኞች የክብር ይሆናሉ። ከላችሁ ላይ ደዌ ይራገፋል። በራችሁን የዘጋባችሁ በራችሁን ለቀቀ። አልፈርም ብሎ ዘመናቱን ያዘገየ አሁን በችኮላ ፈረመ። አንድ ሰው ዘሎ አሜን ይበላ። ለእኔ ነው የሚል ዘሎ አሜን ይበላ። በኢየሱስ ስም ሆኖባቸዋል። ሆናቸኑ ተፈጸመ በሉት። በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ። ቤተሰቦቻችሁ መሃል ስራችሁ ላይ አገልግሎታችሁ ላይ አዲስ ነገር ሆነ።